follow-up measures to President Yoon's unification doctrine. ደቡብ ኮሪያ ከሰሜን ኮሪያ ጋር መታረቅ እንደምትፈልግ በመሪዋ በኩል በይፋ መናገሯ ላንድ ኮሪያ መፈጠር ዓላማ ያለው መሆኑን የሚያሳይ ነው ተብሏል። ሁለቱ ኮሪያዎች የተነጠሉት በፈረንጆቹ ነሐሴ 15 1945 ጃፓን በፕሬዝዳንት ትሩማን አስተዳደር ጊዜ በተጣለባት አቶሚክ ቦምብ ጥቃት መሸነፏን ካመነችና ፓስፊክ ቲያትር ተብሎ በሚጠራው የሁለተኛው ዓለም ጦርነት ካለቀ በኋላ እንደነበር ታሪክ ይዘክራል። አንዳንዶች ደግሞ ሁለቱ ኮሪያዎች የተለያዩት የሶቪየትን ወረራ መከላከልና መላውን ኮሪያም ከጥቃት ለመታደግ በሚል እንደነበር ያብራራሉ። ሌሎች ደግሞ ሁለቱ ኮሪያዎች ከመጀመሪያው አንድ አገር እንደነበሩ የሚታወቅ ሲሆን በ1910 ጃፓን ወረራ ፈጽማ ከቆየች በኋላ መስከረም 2 1945 ከሁለት ለመሰንጠቅ መገደዳቸውን ነው። ከዛም ሀገራቱ ወደ ግጭት ገብተው በታሪክ የኮሪያ ጦርነት በሚባለው በኮሪያ ልሳነ ምድር ከሰኔ 18 1942 እስከ ሐምሌ 20 1945 ድረስ ለሶስት ዓመት እርስ በርስ ከተዋጉ በኋላ አሁን ያላቸውን ልዩነት እንዲያዙ ቀርተዋል። ሁለቱም የጥንት ወንድማማቾችና እህትማማቾች የአሁን ባላንጣዎች፣ የርዕዮተ ዓለም ልዩነትም ሌላው ለመከፋፈላቸው እንደ ገፊ ምክንያት የሚያነሱ አልጠፉም። ሰሜን ኮሪያም የአንድ ፓርቲ ኮሚኒስት ስርዓት የምትከተል ሲሆን ፓርቲው ሁሉንም የመንግስት መዋቅሮች በአንድ መዳፍ ስር በማድረግ ሀገሪቱን ይመራል። ቻይናና ሩሲያም ጥብቅ ወዳጆቹ ሲሆኑ ምጣኔ ሀብታዊ ድጎማም በሀገራቱም ይደረግለታል። ደቡብ ኮሪያ ደግሞ በተቃራኒው የመድበለ ፓርቲ ዲሞክራሲያዊ ስርዓት ወቅቱን የጠበቀ ምርጫና የስልጣን ክፍፍል ላይ ያተኮረም የመንግስት አስተዳደር ትከተላለች። ይህ ሁለቱ ኮሪያዎችን የሚያገናኝ ገደል እንደሆነ ይነገራል። ሲኦል አሜሪካ፣ ብሪታንያ፣ ቤልጅየም፣ አውስትራሊያና ሌሎች አጋሮች አሏት። በደቡብ ኮሪያ በኩል የተሰለፈው አብዛኛው ቡድን አሁን ከሩሲያ በተቃራኒ በመቆም ለዩክሬን የሚወግን ሲሆን፣ በሰሜን በኩል ያሉት ቻይናና ሩሲያ ደግሞ ለምዕራቡ ኃይል የማይመቹ ናቸው። ለዚህም ይመስላል ባለፈው ሰኔ 20 2024 ሩሲያና ሰሜን ኮሪያ የጋራ መከላከያ እንዲኖራቸው ስምምነት ላይ መድረሳቸው ደቡብ ኮሪያና አጋሮቿን ከማስቆጣቱ ባሻገር ግልጽ የሆነም የፖለቲካ ኃይልን ወደ ራስ ለመጠቅለል የሚደረግ የምዕራብና የምስራቅ ጎራ አሰላለፍን አመላካች ሆኖ ያለፈው። ከዚህ ሁሉም ታሪካዊ ዳራ በኋላም የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል ሁለቱን ኮሪያዎችን የሚያቀራርብ አማካሪ ቡድን በመሰየም ሰባት የድርጊት መርሃ ግብር ማስቀመጣቸው ተሰምቷል። በሁለቱ ኮሪያዎች መካከል የተፈጠረውን ጠላትነት በማርገብ ወደ እርቅና ወንድማማችነት ለማምጣት ይበልጥ አስፈላጊ ወቅት መሆኑን ነው ፕሬዝዳንቱ የተናገሩት። ፕሬዝዳንት ዩን ጠብጫሪነትን ወደ ጎን በመተው ሁለቱ ሀገራት ምጣኔ ሀብታዊ ትብብርን በማጎልበት ጉርብትናቸውን ወደ ውህደት መመለስ ይኖርባቸዋል ብለዋል። ፕሬዝዳንቱ ከጃፓን ቅኝ አገዛዝ ነጻ የወጡበትን 79ኛ ዓመት እያከበሩ ባሉበት ሰዓት ሀገራቸው ከሰሜን ኮሪያ ወንድምና እህት ሕዝብ ጋር ውህደት ለመፈጸም አይንና ልቦናቸው ክፍት መሆኑን ከመግለጽ አልተቆጠቡም። ዛሬ ሁለቱ ኮሪያዎችን የሚያቀራርብ አስፈጻሚ አካል ለማቋቋም ሀሳብ አቅርባለሁ። ይህ አካል ውጥረትን በማርገብ ምጣኔ ሀብታዊ ትብብር በሀገራቱ መካከል እንዲፈጠር መስራት የሚኖርበት ነው። የጌሶ ሀገራቸው ከፒዮንግያንግ ጋር ፖለቲካዊና ምጣኔ ሀብታዊ ንግግር ለመጀመር ፈቃደኛ መሆኗንም በመጠቆም ሰሜን ኮሪያም የኒውክሌር ማበልጸግ ፕሮግራሟን ለመቀነስ አንድ እርምጃ የምትወስድ ከሆነ እጃችን ዘርግተን እንቀበላታለን ብለዋል። ብቻዋን ተነጥላም ከምትኖረው ሰሜን ኮሪያ ጋር በአዲስ መንፈስና መንገድ በጋራ አንድነት ላይ ለመስራት ዝግጁነታቸውን ነው ፕሬዝዳንት ዩን ያመላከቱት። በቅርቡም በከባድ ጎርፍ መጥለቅለቅ የተመታችው ጎረቤታቸውን ሰሜን ኮሪያን ሀገራቸው ለመርዳት ያደረገችው ጥረት በፒዮንግያንግ አለመሳካቱንም አክለው ገልጸዋል። ይህ የእርቅ ጥያቄ ከዚህ በፊት ቀርቦ የነበረ ቢሆንም ሰሜን ኮሪያ ባለፈው በፈረንጆቹ 2024 መጀመሪያ ላይ ጎረቤቷ ሲኦልን ፕራይመሪ ፎይ ወይንም ቀዳሚና ቀንደኛ ጠላት በሚል ከፈረጀቻት በኋላ የውህደት ጥያቄ ተብሎ የቀረበው የማይረባና የማይሆን ቅዠት ብሎም የማይሳካ በሚል ውድቅ ማድረጓ ይታወሳል። ደቡብ ኮሪያም የንዋህር ጥያቄ ለሰሜን ኮሪያ ብታቀርብም ከኪም ጁንግ ሁን ሀገር የተሰማ መልስም ሆነ አስተያየት ብሎም ይሁንታ የለም። የእርቅ መልእክቱን ወደ ጎን በማለት ይመስላል ኪም ሰሞኑን በተከሰተው ጎርፍ በተጎዱ ግዛቶች እንደ ፊዮንጋን፣ ጃጋንግና ሪያንጋንግ የሚገኙ ዜጎችን እየጎበኙ በማጽናናት ላይ መሆናቸው የታየው።